ሰላም ጤና ይስጥልኝ። ትግስት ነኝ። ዛሬ ይዤላችሁ የመጣሁት የሙዝ ፓንኬክ አሰራር ነው። ለሱ የሚያስፈልገኝ ነገር አንድ ሙዝ፣ ሁለት እንቁላል፣ የዳቦ ቂቤ፣ አንድ ኩባያ ወተት፣ አንድ ኩባያ ዱቄት፣ ቤኪንግ ፓውደር እና ቫኒላ ናቸው። አንድ የሾርባ ማንኪያ ቂቤ፣ እንቁላል እና ሙዙን ጨምር ያለው ለመፍጨት። አንድ የሾርባ ማንኪያ ስኳር፣ አንድ የስኳር ማንኪያ ቫኒሊያ፣ አንድ የስኳር ማንኪያ ቤኪንግ ፓውደር፣ እሱን አድርጌ ፈጨዋለሁኝ። ይሄ በደንብ ከተፈጨ በኋላ ዱቄቱን አርጌበት እንዲዋሃድልኝ መልሼ ፈጨዋለሁኝ። ይሄው እንደዚህ ክሬሚ ሆኗል፣ በደንብ ተዋህዷል። ለመጋገር ዝግጁ ነው። አሁን የቂቤ አድርጌበት መጥበሻው ላይ ፓንኬኩን መጋገር ጀምራለሁ። መጥበሻው እንዳይዝብኝ እያሰስኩትኝ በቂቤ ትንሽ እያረኩበት እጋግራለሁኝ። ይሄው ይሄን ይመስላል። ጋግሬ ጨርሻለሁ። ከላዩ ላይ ማር አርጌበታለሁ እና ፍሩቶቹን አርጌበታለሁ። ሞክሩት፣ እንደምትወዱት ተስፋ አደርጋለሁ። ስለተከታተላችሁኝ አመሰግናለሁ።